سلام يبزالاتشو يتوددادشو يهو للتاديس بيتسابوش انديتناتشو سلام نو تكلي برانا مسكرني زاري بهو للتاديس لاي بتعم تقامي يهونا تمرتجي لاتشو كهوالو سلا يفوكال تمرتنو سلا دمس او تاراتشين سلا دمس اكشين ماهوكي عالبنن بتعم تقامي تمرتوش مسارتاو يهونا تمرتوشين يمن ماربكنو هنن تمساسي فيديو كزاري يزاري للتابتاك كوابي هنا يوتيوب قناه سجمر سيرش ينبر بزوجاتو ايتاچوتال تتقمچو بتال تمساساي ياكيوچ كن بقرب زي بتام دي تبركتو كممطاتاتيو يتنسا بيبلت دغمو بدمص اوتاراچو لاي بزو سوج غدات كمدرسو انديوم دغمو دمصاچو لاي لدمصاچو مادرج يمكباچون تنقاقي عندان نغروچ لماوك ካላቸው ፍላጎት የተነሳ ብዙ ጥያቄዎች እየጠየቁኝ ይገኛሉ። ከዚህም የተነሳ ለምን አጠቃላይ ሊጠቅሙን የሚችሉ ስለ ድምጻችን ስለ ድምጽ አውታራችን የድምጽ አውታር ብለን ስለምንጠራው አጠቃላይ ነገርና እንዴት እሱን ተጠብቀን በስራችን ውጤታማ መሆን እንደምንችል ምን ማድረግ እንደሌለብን ምን ማድረግ እንዳለብን ተፈጥሮስ ምን ይመስላል የድምጽ አውታራችን የሚለውን ነገር ያካተተ ትምህርት ይዤላችሁ ቀርቤያለሁ። ቪዲዮውን እስከመጨረሻ ድረስ ተከታተሉት። አዳዲስ ሰብስክራይብ አድርጉ። የዩቲዩብ ቤተሰቦች እናንተ ሐሳባችሁን በሐሳብ መስጫው ወይም በኮሜንት ቦታው ላይ አስቀምጡ። ቪዲዮዎች ለሌሎች ሰዎች ሼር አድርጉ። አሁን ቀጥታ ወደ ትምህርቱ እንለፍ። እሺ እንግዲህ ድምጻችን የሚፈጠርበት ቦታ ምን ተብሎ ይጠራል? ምንድነው የሚባለው? እንዴት ነው የሚፈጠረው የሚለውን ነገር ማወቅ መቻል አለብን። ይሄ ድምጽ የሚፈጠርበት ወይም ደግሞ ድምጽ እንዲፈጠር የሚያደርገው የሰውነት ክፍላችን ቮካል ኮርድስ ወይም ደግሞ ቮካል ፎልድስ በመባል በእንግሊዘኛ ይጠራል። በአማርኛ ደግሞ ለዚህ ተመጣጣኝ ይሆናል ብዬ ያሰኩት የድምጽ አውታር የሚለው እንደ ክር ስለሆነ ወይም ደግሞ የድምጽ እንዚራ የሚለው ሁለቱ ሊገልጹት ስለሚችሉ በዲክሽነሪ ፍቺ ይሄንን ታገኛላችሁ። ይሄ የተሻለ ነው ይያስባለሁ። ስለዚህ ቮካል ፎልድ ወይም ደግሞ ቮካል ኮርድስ ተብሎ ሊጠራ ይችላል። ሁለቱም ተመሳሳይ የድምጽ ክፍል ነው የሚያመለክቱት። ስለዚህ ይሄ የድምጽ አውታር ወይም እንዚራ ወይም ቮካል ኮርድ ወይም ቮካል ፎልድ የምንለው ምን አይነት ነው ያለን እንደሆነ ሁለት በድምጽ ሳጥናችን ወይም ደግሞ ቮይስ ቦክስ ወይ ደግሞ ላርክስ የሚባለው ወይ ማንቁርታችን ውስጥ የሚገኘው አንቁርታችን ወይም ደግሞ የድምጽ ሳጥን የምንለው እሱ ውስጥ የሚገኝ ሆኖ ሁለት በዳርና በዳር ያሉ ሶፍት ቲሹዎች ናቸው። ምናልባት ቪዲዮ ላይ በፎቶ እንደምትመለከቱት ነጣ ያሉት እነሱ የድምጽ አውታር ወይም የድምጽ እንዚራ ምንላቸው ድምጽ እንዲፈጠር ምክንያት የሚሆኑት እነሱ ሁለቱ ነገሮች ናቸው። ድምጹ የሚፈጠረው በ እንግዲህ ወደ ሳምባችን የገባው አየር በከሳምባችን በሚወጣበት ጊዜ የሚፈጠረው የቮካል ቫይብሬሽን አለ። ያ የድምጽ የቮካል ቫይብሬሽን ድምጽ እንዲፈጠር ምክንያት ይሆናል። እንግዲህ ይሄ ደግሞ የሚፈጠረው ድምጽ እንደ ይሄ የድምጽ አውታራችን ውፍረትና ውጥረት ማለት መወጠር የሚወሰን ነው የሚሆነው። አሁን በማወራበት ሰዓት ላይ የድምጽ አውታሬ ይወጠራል ሪላክስ ያደርጋል። በዚህ መካከል የድምጹ ቶኑ ይቀየራል ወይም ደግሞ የድምጹ ውፍረት ቅጥነት በዚህ ይወሰናል። በነገራችን ላይ የተለያዩ ሰዎች የተለያየ የሆነ የሳይዝ ያለው የድምጽ አውታር አላቸው። ለምሳሌ የወንዶችን ብትወስዱ ከሴቶች ትንሽ ለየት ያለ ወይም የጨመረ ይሆናል የሴቶችም እንዲሁ። ከዚህ የተነሳ የድምጽ መጠናችንም ፒቹ የተለያየ ነው የሚሆነው። ሎ ፒች ወንዶች ያወጣሉ ሴቶች ደግሞ ትንሽ ሃይ የሆነ ፒች ሃየር የሆነውን ያወጣሉ። ይሄ የሚሆንበት ምክንያት ምንድነው? የድምጽ አውታራችን ቲክነሱ ሳይዙ
ዲተርማይን ያደርጓል ማለት ነው። የሚወጣው ፒች ይወስነዋል። ስለዚህ የተለያዩ ሳይዞች አሉ። እሱ ደግሞ አየር ከሳምባችን በዲያፍራማችን ይገዛ ሲወጣ በድምጽ አውታራችን በኩል ሲያልፍ የሚፈጠረው ቮካል ቫይብሬሽን ወይም ደግሞ የመወጠሩ መጠን የድምጻችንን ከፍታና ዝቅታ ወይ የተለያዩ የድምጽ አይነቶች እንዲፈጠሩ ምክንያት ይሆናል ማለት ነው። ስለዚህ ስለ ድምጽ አውታራችን በደንብ ማወቅ አለብን። ምክንያቱም የድምጽ አውታራችን ምን እንደሆነ እንዴት እንደሚሰራ ካላወቀን ለድምጻችን ማድረግ የሚገባንን ጥንቃቄ ሳናደርግ ቀጥተን በድምጻችን የተሳኩ ስራዎችን መስራት አንችልም ማለት ነው። ሌላው ምንድነው? ድምጻችን ደግሞ የሚፈልጋቸው ተፈጥሮን ስናቅ ድምጻችን የሚፈልጋቸው ጥንቃቄዎች አሉ። ወደ በኋላ ላይ ድምጻችንን ሊጎዱ የሚችሉ ነገሮች ምንድናቸው የሚለውን ነገር እነግራቸዋለሁ። ስለዚህ በዚህ መጠን ስለ ድምጽ አውታራችን የተወሰኑ ነገሮችን ካወቀን ደግሞ ድምጽ አውታራችን ዙሪያ ደግሞ መስሎች አሉ፣ ጥንቾች አሉ። እነዚህ ጥንቾች ደግሞ የድምጽ አውታራችንን ያግዙታል። ምክንያቱም የድምጽ አውታራችን ድምጽ በሚፈጠርበት ጊዜ የተለያዩ ቅርጾች ይኖርታል፣ ፖዚሽኑም ይቀያየራል። ስለዚህ በዚህ ሰዓት ላይ በድምጽ አውታራችን ዙሪያ ላይ ያሉ መስሎች አሉ። ስለዚህ እነሱ ሳይዙን ሲወጠር እንዲሁም ደግሞ ፖዚሽኑን በማገዝ የሚፈለገው አይነት ድምጽ እንዲፈጠር ምክንያት ስለሚሆን መስሎች አሉ ማለት ነው። ስለዚህ እነዚህ ነገሮችን ካላወቀን ድምጻችን ሊጎዳ ይችላል። ስላለ ሶፍት ቲሹ ነው የድምጽ አውታራችን ይሄን ይመስላል። ስለ ድምጽ አውታራችን ማወቅ ያለብን ነገር እነዚህ አሁን የነገርኳችሁ በጣም መሰረታዊ ናቸው። ስለ ድምጽ አውታራችን ማወቅ ያለብን ነገሮች ናቸው። እነዚህ ነገሮች ስናቅ የድምጽ አውታራችንን ወይ ደግሞ ድምጽ የሚፈጠርበትን የአካል ክፍል ጠብቀን መጠቀም እንችላለን ማለት ነው። አሁን ምን ነገሮች ናቸው ደግሞ የድምጽ አውታሮቻችንን ሊጎዱ የሚችሉ ነገሮች ምንድናቸው ብለን ያየን እንደሆነ የመጀመሪያው የድምጽ አውታራችንን ከሚገባው በላይ መጠቀም ማለትም ኦቨርዩዝ ማድረግ። ኦቨርዩዝ ባደረግንበት ጊዜ የድምጽ አውታራችን በቀላሉ የመጎዳት እድል ይኖራል። ስለዚህ የድምጽ አውታራችን እንዳይጎዳ በቂ የሆነ እረፍት መስጠት አለብን። በየጊዜው በጣም ተከታታይ የሆነ ኢንቴንሲቭ የሆነ የድምጽ ልምምዶች በድምጽ አውታራችን ላይ ከፍተኛ ጉዳት ነው የሚፈጥሩት። በቀን ልንሰራው የሚገባው የኤክሰርሳይዝ መጠን አለ። እንግዲህ በሌላ ክፍል ላይ ደግሞ የምነግራችሁ ነገሮች ይኖሩናል፣ እንዴት ነው የድምጽ ልምምድ የሚሰራው። ከዛስ በፊት የሚሰሩ እነዚህ ቮካል ዋርም አፖች አሉ፣ ሌሎች ቴክኒኮች አሉ። እነሱን ካደረግንም በኋላ እንኳን ስንሰራ የምንሰራበት ጊዜ ውስን መሆን አለበት። የተለያዩ የድምጽ ልምምዶችን ነው መስራት ያለብን። በጣም ተደጋጋሚ መሆን የለበትም፣ ኦቨር ኤንድ ኦቨር መሆን የለበትም፣ በጣም ጫና መፍጠር የለብንም። እነዚህን ነገሮች በመቀነስ የድምጻችንን ጤንነት መጠበቅ እንችላለን። ሌላው ሚስዩዝ ማድረግ ወይ ደግሞ ባልተገባ ሁኔታ መጠቀም። ቅድም እንደነገርኳችሁ በጣም ሶፍት ቲሹ ነው የድምጽ አውታራችን፣ በቀላሉ ሊጎዳ የሚችል የሰውነት ክፍል ነው። ስለዚህ አጠቃቀማችንም ወሳኝነት አለው ለሚኖረን በድምጻችን ተጠቅመን ለምንሰራው ስራ ጥሩ እንዲሆን አጠቃቀማችንም ጥሩ መሆን አለበት። አሁን ይህንን ቪዲዮ የምሰራበት ምክንያት አንዱ ስለ ድምጽ አውታራችን ስለ ድምጻችን ያለን እውቀት እንዲጨምር ከማለት የተነሳ ነው። ስለዚህ ይሄ ነው። ከዚህ በተጨማሪ እንዲሁ የሜዲካል ችግሮች ካሉ ለሌሎች የጤኖች ጉዳይ የጤና እክል ጉዳይ እሱም ለድምጽ አውታራችን መጎዳት ምክንያት ይሆናል። በመጨረሻም የድምጻችንን ጤንነት ለመጠበቅ ከሚጠቅሙን ነገሮች መካከል አንደኛው የድምጽ አውታራችንን ተፈጥሯዊ እርጥበቱን እንዲጠብቅ ማድረግ ነው። ይሄ ሃይድሬሽን የሚባለው ማለት ነው። ከዚህ በፊት በሌላ ቪዲዮ ላይ ሰርቻለሁ። በጣም የድምጽ አውታራችን ዲሃይድሬትድ በሆነ ጊዜ የተለያዩ የድምጽ ልምምዶችን ስንለማመድ የድምጽ አውታራችን በቀላሉ ነው የሚጎዳው። ስለዚህ ሃይድሬትድ እንዲሆን የሚያስፈልጉ ፈሳሾችን ለምሳሌ ብዙ ጊዜ ተናግሬያለሁ። ውሃ በጣም
አስፈላጊ ነገር ነው የድምጽ አውታራችንን እርጥበት ለመጠበቅ የሚረዳን ስለሆነ ውሃ before exercise during exercise ደግሞ after exercise ለንጠቀም ይገባል ማለት ነው። ስንጠቀም የውሃው መጠን በሩም ቴምፕሬቸር ደረጃ የሚገኝ መሆን አለበት። የቀዘቀዘ ውሃ መሆን የለበትም። ምናልባት ከዚህ በፊት አንድ ቪዲዮ ያታችሁ ከሆነ ሃሊማ የሰጠችው ኢንተርቪው አለ እዚህ ዩቲዩብ ቻናል ላይ ቀዝቃዛ ውሃ ጠጥታ በድምጿ ላይ ምን አይነት ችግር እንደተፈጠረ መመልከት ትችላላችሁ። ቻናሉ ላይ ሃሊማ ብላችሁ ገብታችሁ ብትፈልጉ ታገኛላችሁ። ስለዚህ ሃይድሬትድ መሆን አለበት ማለት ነው ድምጻችን። ሌላው እንደዚህ ጭስ ወይም ደግሞ ሲጋራ ሊሆን ይችላል፣ ድራግ ሊሆን ይችላል፣ ሌሎች ጫት ሊሆን ይችላል። እነዚህ በጣም ለድምጻችን ጎጂ የሆኑ ነገሮች ስለሆኑ ራሳችንን ከዚህ ነገሮች ማራቅ አቮይድ ማድረግ አለብን። እነዚህ ነገሮች ማስወገድ አለብን የግድ ናቸው። እነዚህ በጣም ጎጂ ስለሆኑ እነዚህ ነገሮች ማራቅና ማስወገድ እኛም ከዛ ነገር መጠበቅ አለብን ማለት ነው። ሌላው በመጨረሻ የካፌን ይዘት ያላቸው መጠጦችን መቀነስ መቻል አለብን። እነዚህ ለድምጽ አውታራችን ድርቀት አሁን ዲሃይድሬሽን እንዲፈጠር ያደርጋሉ። ሌሎችም ጉዳት ሊያመጡ ስለሚችሉ እነዚህን በስራም ላይ ሊሆን ይችላል ከስራም በፊት መቀነስ ያስፈልገናል። ሌሎችን ደግሞ ጠቃሚ የሆኑ ምክሮችን ከዚህ በፊት የሰሯቸው ቪዲዮዎች በመመልከት ልታገኙት ትችላላችሁ። ተጨማሪ ቪዲዮዎችን ሰራለሁ። አሁን ይሄ መሰረታዊ የሆነ የቮካል ትምህርት ነው። ከዚህ በኋላ ደግሞ በጣም ወሳኝ የሆኑ 4-5 የሆኑ የድምጽ ትምህርቶችን በተከታታይ ይዤላችሁ እቀርባለሁ። ይሄ እንደ ክፍል 1 ሊሆን ይችላል። ከዚህ በኋላ ተከታታይ ይኖራል። ተጠባበቁ። ቪዲዮውን እስከመጨረሻ ድረስ ለተመለከታችሁ አመሰግናለሁ። ሰላማችሁ ይብዛ። ቻው።